እንኳን አደረሳችሁ ሎዛ ምስጋናው ባላለው በቦዲ ቢልዲንግ ውስጥ የፒኪኒ ተወዳዳሪ ነኝ እና ባሁን በተደረገው ውድድር ላይ ተሳትፌ ነበር አንደኝነት አጠናቅቄያለሁ እና እስካሁን ድረስ ከጓደኞቼ ጋር ጂም ነው እናሳልፈው በየቀኑ ዛሬ አዲስ አመት ስለሆነ እቤቴ ጋብዣቸዋለሁ አመት በዓልን በማስመልከት ولكنك تتعلم እንግዲህ 2016ን በውድድራችን ስኬታማ ሆነን ሀገራችንን እናስጠራበት ያርግልን አሜን እንግዲህ መልካም ምኞታችንን ገልጻችሁ ዳቦን ቆረሱል በባዲ ቢልዲንግ በላይት ዌት በሚድል እና በሄቪ ዌት ነው ያወዳደርነው ቦዲ ቢልዲንግ የተለያየ ዘርፍ አለው ማለት ነው እንደገና ደግሞ ፊዚክ አለ በዛ ውድድር ላይ ሾርት ክላስ ሚድል እና ቶል ክላስ ብለን በቁመት ዘርፍ ነው ያወዳደርነው አሁን ፒኪን የምንለው ከቦዲ ቢልዲንግ ትንሽ ለየት ያደርገዋል በሳይዝም ለየት ያደርገዋል የምናቀርባቸውን ማቀራረቦች መድረክ ላይ እንዴት ዎክ እንደምናደርግ እንዴት ሰውነታችንን እንደምናሳይ ፈገግታ ሁሉም ነገር ይለያል ትንሽ የሚለይበት አለ እሱ ነው ለየት የሚያደርገው አብሶ ሴት ስትሆኚ ትንሽ ከበድ ይላል ሰውነትሽም እንደ ወንዶች አይደለም ትንሽ ይሆናል ተፈጥሮም አለው እና ደግሞ ጂምም ገብተሽ ብረት ስታነሺ የሰው አቀባበል እንዴት ሴት ልጅ ብረት ታነሳለች ይላል ወይ ከበድ ያለ ብረት ስታነሺ ሴት አይደለሽ ሰውነትሽ እንደ ወንድ ይሆናል አይደል ምናምን የሚሉ አስተያየቶች አሉ قرصاً نبلا بالي مارك نو كو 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 انجري سپورت انيا بيف ني متاچو كنجرا يلك انقلال انقلال كبروا يا
እስቲ እንዴት እንደሚበላ ሳይዩአቸው እነሱ አልቻሉ ነገር ደግሞ የምግብ ስርዓቱ አሁን በተለምዶ ምናቀው በሀገራችን ማለት ነው ቁርስ መስራት ነው ምናቀው እናንተ ጋር ደግሞ የአመጋገብ ስርዓት የሰዓት ስርዓት እንዳለ ሰምቻለሁና እስቲ አለ ምሳሌ እኔ ራሴን እንትክ ማረገው ቤት ውስጥ ራሴን ምሳሌ ወሳኝ ምግቦች አድካሚ ነው የኛ ስፖርት ዝም ብሎ የሚመጣ ነገር የለም በተለይ ቅርጽ ውድድር ስትወዳደሪ በጣም ከትና በልኩ ምናምን አመጋገብ ስታስተካክይ በተለይ ከትወር 20 ቀን እየቀረው ሲመጣ እንደፈለግሽ አትመገቢም እንደፈለግሽ አትጠጪም በቃ ምግብ ስታዩላ በጣም ነው እንትምት ይሁንና እንጀራ እናወጥስ ብዙም በስፖርተኛ አይመከርም አይ ራሶቼ ምግቦች አሉኝ ስለሽ በቃ አሁን ሰው በትንሽ ነገር ሰው ውድ ነው ይላል የሆነ ስፖርት ስራ ምናምን ስትዩ ኑሮ መኖር አልተቻለም አንዳንድ ምን ለእንትንም እናውጣው ጭኮ አለ ስለሽ ለማዩን ነገር ለመጠጥ ምናምን ለሱስ የሚወጣው ነገር አለ በጣም ላፊ ማለት ነው ግን በትንሽ ነገር በትንሽ ሳንቲም ብዙ ፕሮቲን ማግኘት ይችላልሽ አሁን ምሳሌ እኔ ቤት ስመገብ በሱ አስፈጭቼ ብቻውን አላስፈጨውም ያው ለውዝ አኩሪያተር ተልባ አጃ ምናምን ከትቼበት የኔ ሼክ እሱ ነው በቀን ስምንት ተበላለ አመጋገብ ይለያያል ለስፖርቱ የምትዘጋጅበት አመጋገብ አለ እና ደግሞ ከስፖርቱ ከውድድር ደግሞ ሳይቀርብ በፊት የምትመገቢው አመጋገብ አለ ይለያያል ከዝግጅቱ ከስፖርት ከውድድሩ ዝግጅት በፊት የምትመገቢው አመጋገብ የሆነ ካሎሪ ከፍተኛ ሊሆን ይችላል ፕሮቲኑም እንደዛው ይለያይበት አለ ውድድሩ ስትዘጋጂ ብዙ ነገር ዝቅ ታረጋለሽ ካርዲዮ ትሰራለሽ አሰራርሽም ይለያል ጂም ውስጥ የምታሳየው እንቅስቃሴ ይለያል አመጋገብሽም ይለያል ወንድሜ ሲበላ ጋር ነው እናስ ይበላል ያው ነው ያው ያ 12 ኪሎ ታማ ቁርሴላ ብሬክፋስት ሲበላ 13 እንቁላል ያው ስታለሽ 13 እንቁላል አነሳው ባላን ሶያል እንዴ እኛ ምን እንበላ ማለት እኔ ብላ ሆቴሉ ላይ ለጠይቃ እኔ ደው ማሶኛ ማለት ነው በየሁለት ሰዓት በየሶስት ሰዓት መብላላ ቦዲ ቢልደር ስትሆኚ ምግብ በጣም ወሳኝ እንግዲህ በእንቁላሉ አልተሻላችሁ እስቲ እናያለን አንቺ ለቤት ትረፍ ብለ እሺ እንቁላሏንማ ሪሚ ናት እንጂ ከውድድሩ 15 ቀን በፊት ወይም ሳምንት በፊት ሁሌ እንደምናደርገው የማጣሪያ ውድድር አለ ያኔ ምንድነው የምናደርገው ኪሎ እንወስዳለን ቁመት እንወስዳለን እና ተወዳዳሪዎች ያላቸው ገጽታ ለተመልካች ሲቀርባሉ አሟልተዋል የሚለውን ነገር ከ15 ቀን በፊት ነው ወስደን ፈተና የምንሰጠው ማለት ነው ያንን የሚያልፉት ናቸው ለፋይናል የሚመጡት ስለዚህ ከውድድሩ ከዋናው ውድድር በፊት እስከ 300 ተወዳዳሪዎች እናስተናግዳለን ያንን ውድድር ካረግን በኋላ ቀጣይ ደግሞ የሚሆነው ምንድነው ከውድድሩ አንድ ቀን በፊት ታኒንግ የሚባል አለን ታኒንግ ማለት ምንድነው ሰውነታቸው ላይ የሚቀባ ቅባት አለ ያንን ቅባት እንቀባለን ማለት ነው ያ ቅባት ዘ ኔክስት ዴይ ደርቆ ያድራል ሳይታጠቡ ነው የሚያድሩት ሰፊ ልብስ አርገው ማለት ነው ጧት ላይ ደግሞ ለውድድሩ ሌላ ታኒንግ አለ ደግሞ ኦይል የሆነ ታኒንግ እሱን ይቀባሉ ለመድረክ ዝግጁ እንዲሆኑና እኛ ብቻ ሳንሆን ስፖርቱ ላይ ያለም ተመልካች ኦዲየንስ በደንብ እንዲያይ ዲፊኒሽናቸውን የሰውነት ቅርጻቸው ከኛ አልፎ እኛ ዳኛ ብንሆንም እናይበት የተለያየ አይነት መስፈርት አለ ከዛ ውጪ ደግሞ ተመልካች በራሱም ጀጅ እንዲያረግ የተለያየ የስፖርት ቤተሰቦችንም ስለምንጋብዝ አብሮን ጀጅ እንዲያረግ እንጋብዛለን ማለት ነው መጀመሪያ የከበደኝ ውድድሩ ላይ ሲሳተፍ አለባበሱ ነበር በጣም የሚከብደው አለባበሱ ነው አንደኛ ነገር እኛ ያደግንበት አለ እና ከሱ ትንሽ ወጣ ያለ ነገር ስለሆነ በጣም ነው የሚከብደው ሰውም ጥሩ አቀባበል የለውም አለባበሳችን ብዙ ሰውነታችንን ስለሚያሳይ
እሱ በጣም ይከብዳል። እሱ ነበር የሚከብደው እና ተፈራለሽ ያስፈራል። ብዙ ሰው ይሄ ሰው ከኔ ይሻላል፣ ይሄ ሰው ከኔ የተሻለ ሰውነት አለው፣ ቆይቷል፣ ብዙ አመት የቆየ ነው፣ እንዴት ነው ማረጋው ምናምን የሚል ፍራቻ አለው። ከዛ ደግሞ በተጨማሪ ብዙ ሰዎች ያበረታቱሻል። እዛ ላይ ስትሆኚ ብዙ ስፖርተኞች አሉ፣ ብዙም ያበረታታሽ ሰው አለ፣ ካንቺ ብዙ አመት የቆዩ ሰዎች አሉ፣ እነሱም ያበረታቱሻል።2011 ላይ ነው ውድድር ያዘጋጀው ለመጀመሪያ ጊዜ እና ትንሽ ቤተሰብ ዝም ብሎ የዱሪ ስፖርት ይመስሎና ትንሽ ላይደግፍ ይችላል። ግን ሳስረዳቸውና ዮናስን እንደዚህ ኢንተርቪው ሲደረግ ሲያዩት አመኑትና ሞር አገዙኝና ያው በዛ ነው እንደዚህ አይነት ውድድሮች ውስጥ የገባሁት። ድሪም ይመስሎና ማለት ፈልጎም እንደዚህ አገሬ ሞከየ መወዳደር ነው ያሰብኩትን ሐሳብ አሁን መጣ ማለት ነው። ደው ሄቴ እንግዲህ ሙያሽ ብለሃል። እስቲ ይሄ ውድድር ያለው ሽልማት ያለው ውድድር ነው። እንግዲህ አንቺ መሳተፍ አለብሽ። አዎ መሞከር አለብሽ። እንግዲህ ካሸነፍሻቸው አንቺም ሽልማት አለሽ። ሙሉ? አዎ ሲከራ። አዎ ሙክሪ ምን እንጂ ያ ጀምር የኔ ልጅ ይመጣል። አሁን እኛ ኢትዮጵያን አመት በዓል ስናከብር ዶሮ ወጣችን ዘይት በደንብ አለበት ምናምን በእንጀራ ነው የምንመገበው። እሱን እንቀንሳለን። ለውድድር ስትዘጋጂ እነሱን መመገብ አንችልም። ከቤተሰብ ጋር ከጓደኛ ጋር ተሰባስበን ነው የምናሳልፈው። ባለም ብዙ ጊዜ አሁላችን በቤታችን ምናምን ነበር ደስ የሚለው። እሷ የተለያየ ቦታ አብረን ተገናኝተን ብዙ ጊዜ እናሳልፋለን። አሁን ደግሞ እንደ ብሔራዊ ቡድን አንገዳ እስቲ ቤቴ ዛሬ ጋር ልጋብዛችሁ ትለን ወይ አለሽ እንደ እያለ ስናያት ማራገብ ትችላለች። በአንበሳ ፊትነስ ኢትዮጵያ ውስጥ እዚሁ አዲስ አበባ በተዘጋጀው ውድድር ሶስት ጊዜ ተወዳድሬ 2022ና 2023ን የአሸናፊዎች አሸናፊ በመሆን አሸንፍ ያለው እና አሁን ከIFBB ጋር በመገናኘት የሚያደርገውን ውድድር በስፔን በባርሰሎና ከተማ እሱን ለመወዳደር አገራችንን ወክለን አብዛኛውን ጊዜ ያው አፍሪካ ውስጥ ተወዳድረን ወደ አውሮፓ ምን ሄደው ግን የሶሻል ሚዲያ ላይ ያለውን ነገር ሲያዩ በጣም ስለወደዱን ጋበዙን አገራችንን ወክለን እንድንወዳደር እና 200 አገራቶች ይወዳደራሉ። ከዛ ውስጥ አንዷ ኢትዮጵያ ናት። ኢትዮጵያ በዚህ ውድድር ላይ አባል እንድትሆን በሚል የአባልነት ክፍያ ነው እንግዲህ ከኛም ከፍለን አገራችንን ምንድን ያደረግናት አባል አድርገናት። አሁን በቃ ውድድሩ አልቋል። በቃ ማጭበርበር አይቻልም፣ አለቀ። እስቲ ኤርሚያስ አሸናፊያችን ይመስላል። ኤርሚያስ ነው እንግዲህ አንደኛ አሸናፊያችን።
እንግዲህ ኤልሚያስ አሁን እንግዲህ ሶስተኛው ጊዜ ሆነክ ስታሸንፍ በ ቦዲ ቢልዲንግ ተወዳድረህ አሸንፈሃል በፊዚክም ተወዳድረህ አሸንፈሃል በመብላትም አሸንፈሃል እንደገና እንኳን ደስ አለህ ሁለተኛ ማን ነው እንግዲህ አግዥኝ እስቲ ያቸው ምን እንደሚያረጉ ቦዲ ቢልደሮች ያው ሰውነታችን የተለያየ አይነት ገንቢ ምግቦች አስፈልጋታል ከዛ ማከል ካርቦሃይድሬት አለ ፋት አለ ፕሮቲን አለ ሚነራሎች አሉ ቪታሚን አለ ወተር አለ ከነዚህ ስድስት ምግቦች ነው ሰውነት የሚገነባው ማለት ነው ሾርት ክላስ ሜን ፊዚክ እና ባዲ ቢልዲንግ ላይት ዌት ሻምፒዮን ነኝ አምናም ዘንድሮ እንደ ስፖርተኛ ነኝ በላውት ያው ከሰራሽ ደግሞ እንደ ስፖርተኛ መመገብ ነው አሁን እንግዲህ ውድድራችን የቀረው አንድ ወር ከመናምን ቀን ነው የቀረው ለሀገርሽ ከመታረግ ነገር ትንሽ ወለኝ ግን ይደግፈልኝ ስፖርት አባው ነው እንቻችን የሰራው ምንም ነገር እንግዲህ የቅድሙ ውድድር ሽልማት ይሄንን ይመስላል። አሸናፊው ማን ነው? እኔ ነኝ። ማን አሸናፊው? ሁላችሁም አሸናፊው። እቃፎ ለመላው ኢትዮጵያን እንኳን ለ2016 በሰላም አደረሳችሁ ላለሁ መጪው ባል የሰላም የደስታ የፍቅር ያርግልን ማመስገን የምፈልገው ጓደኞቼ ለዚህ አክብራችሁኝ ስለመጣችሁ በጣም ነው ማመሰግነው እናንተም እዚህ ድረስ እኔን አክብራችሁ ስለመጣችሁ አመሰግናለሁ ባላችንን ስለተካፈላችሁኝ እና ሌላ ማመስገን የምፈልገው ቤተሰቦቼን ማመስገን እፈልጋለሁ እናቴን አባቴን ማመስገን እፈልጋለሁ በብዙ ነገር ውስጥ ነው ያሳደጉኝ በጣም ነው ማመሰግነው እናንተን ለማክብራት ያብቃኝ እሱ ትልቁ ምኞቴ ነው እንዲሁም ማክስቴን እህቶቼን ወንድሞቼን አመሰግናለሁ ሁሌ ይጠይቁኛል እንዴት ሆንሽ እንዴት ሆነልሽ ምናምን ነገር ይያሉ ሁሌ ይጠይቁኛል እና በጣም ነው ማመሰግነው ምን ጎደለሽ ምን ያስፈልግሻል ለምትሉኝ ሰዎች በሙሉ እና ለኛም መልካም እድል ይሁንልን አሁን ለሚመጣው ውድድር ለኔም ለጓደኞቼም መልካም እድል እንዲሆንልን እመኛለሁ አመሰግናለሁ